Nun Taos Melkamul Nikara Dinachinin Nwak Alibin Adara السلام عليكم ورحمة الله ونتنا قري سو كسرة لو بله عالتفرة بايهون بهلوم نقر سوين أسدستا لهن بله راسهن اندات كسر فرا نفسي بجو بهون اتشو قيتا املالو يسون لج ما سدست فتمو يما يدرس بيت دكامو لببل يتوني هل بتادرقلت من قوان الله لا سولج يادرقلت يا هل التادرقلت التجلم يتوني هل بتسات اون قوان الله سبحانه وتعالى لا سو يسات اون يا هل يمستت اكمو يلهم الله يا سولج وتشنفتراتشو مقباتشو تقينا ستاتشو سيساي هلو حبت نبرتم لقساتشو يهن هلو أدرقو اللاتشو عالتدستو بتم عرقو بتم كفيلو تشو كادوت ليلو تشو أنوروت يامسجنوتم بيهونو ممسجن ياللبتن ياهل على مسجنوتم بزو أدرقه لنال بلو طوات ماتا على ودسوتم السو بست أتشو ليلون يامسجنو بزو السو بفترات شو لليلا يمي ساقدو بركتو النام سوچن عسدستا لو بنرسو زند مولو تك أباينت عغينيا لو بلا عددك دكامهن لفاته كانتونو يمي هونو يتوني هل بتادر قلات شو يمي لوهن أهدو دكمه دكمه مجرش علي يهونن أقريلو هل بنقري وقوهال تلاشتي كبوهال ترتهن هلو ياتلالو بوهال استي لسو يمتدك مون تنش يهل اجبتشا لفتره قتال الله سبحانه وتعالى دكم لأملاكه ودكه تنس بتنش دكم اجبزو ترف تاقين يمبتال الله سبحانه وتعالى وليم سلسو ملكام نقر عند الناس يفلقل تفاؤل ويم حسن الظن لن لو انشلال ايتان ما دفرس مدفو ما سبنا ما موارت نقر وچن ياوسا السبال انيا مسلموج با الله قداي لاي يتقرنن بجتا يلبنم وليم كفترن قيتا ملكام نقر انتبقالن الله سبحانه وتعالى هلّم أنين ببقو نقر ترترون بلوال بترت راتشوهن حساباتشوه لايم تاقين يالاتشوه بلوال الله سبحانه وتعالى ملكامنو ملكام نقر هلو كسونو ملكام نقر وچننجي كسو أنتبك أم أنمين نقر وچ ودى ألو تاوينت بيهازنب بلوم هلّم ملكام نقرن الناسب بقو بقون عشاقرن اني إن شاء الله وني تاوج يلوود علو نقروج سايد تاسب يكأير علو زورياح بمكرا بيكببم تجباجه بأشوه بيتاترم ترو نقرن أسب ملكام نقرن انجي وده اللي ناش عالتامجي عندان دي ترو ما السب بتشاون نقرو تشن ترو يدرقات شوال ترو ما السب نتعا ياوتانال ملكام تسفا الندرق يتسفان قمد بات تدرس بتم تنتل تلبت لمن اندهونا علاوكم مريتلاي يالو تجأباج وچولو
የከፉ ሆነው ቢታዩ የሚታየውና የሚሰማው ሁሉ ቢያስጠላም ሁሌም መልካም ወደፊትን አስባለሁ። መልካም እንዳሰብኩም እሞታለሁ። መልካም እያሰቡ መሞት ይሻላል። መልካም ማሰብ ነገሮች ጥሩ ይሆናሉ ብሎ ተስፋ ማድረግ ጤናን ይጠብቃል፣ በሕይወት ለመኖር ያግዛል፣ ወደፊት ለመወርወርና ጠንካራ ሆኖ ለመኖርም ነዳጅ ይሆናል። የምንከተለው ሃይማኖት አለን፣ የምናመልከው አምላክ አለን። ሙስሊም ያልሆኑ እንኳን ሲደሰቱ እያየን፣ እኛ ግን ደስታ ሲርቀን ማፈር የለብንም ወይ? ፈታ ዘና በል፣ በራስህ ላይ ሟርተኛ አትሁን። ምንም ሳትሆን ብዙ ሆኛለሁ አትበል። ከኔ በላይ ማን ተጎዳ? ለኔ የተሰጠ መከራ ለማንም አልተሰጠም አትበል። ከራስህ ጋር ሰላም ፍጠር፣ ደስተኛ ሁን። ዓለም ላይ የደስታ ሌቦች ብዙ ናቸው። የቱን ያህል መከራ ቢደራረብብንም ደስታችን እንዲሰረቅብን እድል አንስጥ። አታስብ፣ አትጨነቅ፣ አትሰበር፣ አትውደቅ። አፍቅሬ ተከዳው፣ አመኜ ተገፋው፣ ተስፋ ርጌ አጣው አትበል። ተወኝ፣ ረሳኝ፣ ጣለኝ አትበሉ። አላህ ብቻ አይጣላችሁ። እሱ ካልጣለን ዓለም ሁሉ ቢጥለን ምንም አንሆንም። ከሰው ሳይሆን ከአላህ ብዙ ጠብቁ። ከፈጠራችሁ እንጂ ከሰው ብዙ ተስፋ አታድርጉ። አላህ ከሰውም ከሀብትም ብዙ ብዙ አለው። ስለዚህ ከሱ ተስፋ አትቁረጡ። ሐሳባችሁ መስመር በሳተ ቁጥር ተመለሱ። በደከማችሁ ቁጥር ትጉ። በወደቃችሁ ቁጥር ተነሱ። ምኞታችሁ አልሰምር ብሎ እየራቀ በሄደ ልክ አንሰራሩ። በተስፋ መቁረጥ መቃብር ላይ ነፍስ ዝሩ። የሞተ የሚባለው ተስፋው የሞተ ነውና አትሙቱ። አታስቡ፣ አትጨነቁ። ከአላህ ጋር ከሆናችሁ የሚከብዳችሁ ነገር አይኖርም። የትኛውንም መሰናክል ታልፋላችሁ። ከጌታችሁ ጋር ሆናችሁ የማታልፉት መከራ አይኖርም። የትኛውንም መሰናክል ትሻገራላችሁ። ቀላል እንደነበረ የምታውቁትም ካለፈ በኋላ ነው። ነቢዩ ሙሳ ዓለይሂ ሰላም ከኋላ ጠላት እያሳደዳቸው ከፊታቸው ባህር ተጋፍጦባቸው አልፈሩም። ነቢዩ ዓለይሂ ሰላቱ ወሰላም በጠላት ተከበው እርሳቸውም ሆኑ ሶሓቦቻቸው ለሽንት እንኳን መውጣት በማይችሉበት ምሽግ ውስጥ ሆነው የኪስራ ቤተ መንግሥት ይታያቸዋል። የማያፈናፍን ጠባብ ቦታ ላይ ሆነው አፈር እየማሱ ድንጋይ እየፈለጡ ከጉድጓዱ ባሻገር የሆነው ሰፊ ግዛት ይታያቸዋል። ተስፋ ማለት አላህን በማመን አርቆ መመልከት መቻል ነው። የዘመኑ ሰዎች ካላየን አናምንም፣ ማየት ማመን ነው ይላሉ። አጂብ! እኛ ደግሞ ሳናይ እናምናለን፣ ማመን ማየት ነው እንላለን። ማለዳ ላይ የጠራ ያልደፈረሰ ባለንጹሕ ገጽ የሆነ ቀን ተሰጠን። ይህ ቀን አደራ ነው። ላናዝንበት፣ ላንጨነቅበት፣ ተስፋ ላንቆርጥበት ቃል እንግባ። ቀናችንን በጥሩ ነገሮችና ስሜቶች እንሙላ። ቀናችንን በደስታና ሐሴት እንሙላ። ቀናችንን በመልካም ነገር እንሙላ። በቀናችን ገጾች ላይ ጥቁር ነገሮችንና ጥቁር ሐሳቦች አንጻፍ። መጥፎ ነገሮችን አናሳርፍበት። ኢንሻአላህ ነገሮች ሁሉ መልካም ይሆናሉ። እናም አትጨነቁ። ዱንያ ዓይናችን እያየ እያረጀች ነው። ለማርጀቷ ምልክቶቿ ብዙ ናቸው። ካረጀስ ደግሞ መፍረሷ ቀርቧል ማለት ነው። ለነገሩ ዱንያ የፈረሰችው የተፈጠረች ቀን ነው።
ዛሬ ላይ ሰው ሲገናኝ ስለሷ መልካም ያወራ አይደለም። ዱንያ ተበላሸች ይላል። ሐላል ስራ ማግኘት ከብዷል። ኑሮ በጅጉ ተወዷል። ፈተና ሲበዛና ተግዳሮቱ ከፍ ሲል ሽል ከማህፀን ግድግዳ እንደሚጣበቀው ሁሉ ከጌታህ ጋር ተጣበቅ። አሳ ውሃን ለነፍሱ እንደሚፈልገው ሁሉ ኢማንህን ከፍ የሚያርጉ ድባቦችና ሁኔታዎች አስስ። ትንሽ ዕድሜ ላላት ዓለም በጣም ብዙ አትጨነቅ። ትልቁን የሰጠን አላህ ትንሹን አይከለክለንም። ብዙውን የሰጠን አምላክ ጥቂቱን አይነፍገንም። ሕይወት ሰጥቶን ቀልብ አይከለክለንም። ገላ ሰጥቶን ልብስ አይከለክለንም። ሆድ ሰጥቶን ሲሳይ አያግድብንም። አእምሮ ሰጥቶን መፍትሄ አይደብቅብንም። በፈጠረን አምላክ እንደሰት። ጥሩ ለማኝ መጥፎ አመስጋኝ አንሆን። ሰዎች አላህን ሲለምኑ አፋቸውን እስከ ጆሮ ግንዳቸው ድረስ ከፍተው ነው። ሲያገኙ ግን እንደ ሕፃን ልጅ ነው የሚሆኑት። በራሳቸው እጅ ያለውን ጸጋ አያዩም። በሰው እጅ ያለው ብቻ ነው የሚስባቸው። በሰው እጅ ስላለ ጉዳይ ነው የሚያለቅሱት። ብዙዎች ቤት ያዝ፣ ብር ያዝ በማለት ይመክራሉ። በእርግጥም ከሰው ፊት የሚያብቃቃ ዓለማዊ ሀብት አስፈላጊ ነው። ትልቁ ነገር ግን አላህን መያዝ ነው። ስንወጣም ሆነ ስንገባ ከሱ ጋር እንግባ። ለኢንሹራንስ ድርጅቶች ከምንሰጠው በላይ ጉዳያችንን ለእርሱ ተማምነን እንስጥ። ድርጅቶች መኪናችንንና ቤታችንን ሊተኩልን ይችል ይሆናል። ሕይወታችንንና ኢማናችንን ቢበላሽ ግን በፍጹም አይቻላቸውም። አንድ ቀን በዕድሜው እጅግ የገፋ ሽፋሽፍቱ የወረደ ወገቡ የጎበጠ ሽማግሌ ዱላውን ተደግፎ እየተጎተተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ መጣ። የአላህ መልእክተኛ ሆይ፣ ትንሽ ትልቅ ሳይል ኃጢአት የተባለን በሙሉ አንድም ሳያስቀር የሠራ ሰው ዕጣ ፈንታው ምንድን ነው? አላቸው። ኃጢአቱ በምድር ላይ ላሉ ሰዎች በሙሉ ቢከፋፈል ሰዎችን የሚያጠፋ ዐይነት የዚህ ዐይነቱ ሰው ተውባ ይኖረዋልን? የአላህንስ ምሕረት ያገኛልን? አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ሰልመሃልን? አሉት። ሰውየውም እኔማ ከአላህ በስተቀር አምላክ የሌለ ስለ መሆኑና አንቱም የአላህ መልእክተኛ መሆኖትን እመሰክራለሁ አላቸው። እርሳቸውም መልካምን ነገር ትሠራለህ፣ ከመጥፎ ነገር ትርቃለህ፣ በዚህም አላህ ሁሉንም ነገር በመልካም መዝገብ ላይ ይጽፍልሃል አሉት። ሰውየውም ክህደቴንና ጥመቴን ሁሉ አላቸው። እርሳቸውም አዎን ክህደትህንና ጥመትህን ሁሉ አሉት። ሰውየው ይህን በሰማ ጊዜ እጅግ ደስተኛ ሆኖ አላሁ አክበር አላሁ አክበር እያለ ሄደ። ከእርሳቸው ዓይን እስኪሰወር ድረስ ይህንኑ ቃል ይደጋግም ነበር። አሁን ጭንቀታችሁ ሲረግብ ይታየኛል። እንሻ አላህ ይረግባል። አላህ ሆይ ጭንቀትን አርቅልን፣ የደስታ ኑሮም አኑረን፣ የሰማነውም የምንጠቀም ያርገን። ስብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱ ሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።